ላም ጠና የተከበራችሁ ተመልካቾቻችን ከደቡብ ና ቴሌቪዥን ድርጅት በየሳምንቱ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ዋናው ጤና ፕሮግራማችን ላይ ነው የምንገኘው እንግዲህ በዚህ ፕሮግራማችን በቀጥታ ስርጭት ውይይት እያደረግን እናንተንም እያሳተፍን ቆይታ የምናደርግ ነው የሚሆነው ተመልካቾቻችን ለዛሬም የመወያያ ርዕስ እንዲሆነን የመረጥ ነው በጨጓራ ቁስለት ላይ ይሆናል ማለት ነው እንግዲህ ከጨጓራ ጋር ተያይዞ በጣም በርካታ ሰዎች በዚህ ህመም ይሰቃዩበታል የጨጓራ ባክቴሪያ የጨጓራ ሲድ እንዲሁም የጨጓራ ቁስለት ተብሎ በጨጓራ ላይ የሚደርሱ በሽታዎች እየተከፋፈሉ ይጠራሉ እኛም ዛሬ ትኩረት አድርገን የምንወያየው በጨጓራ ቁስለት ላይ ይሆናል ማለት ነው ተመልካቾቻችን ውይይቱ ነው የምመራው ኔ ይነበብ ተረፈ ዳይሬክተራችን ቴድሮስ ዳምጤ የለቱ ሰረኛ አስፈጻሚ በስልክ መስመራችን እኛንና እናንተን የሚያገናኘን በሀይሉ ታደሰ በ0462215251 እና መጨረሻውን ደግሞ 2559 እያደረጋችሁ እናንተም ከተመልካችነት ወደ ተሳታፊነት እየተሸጋገራችው ቆይታ የምናደርግ ነው የሚሆን ነው በአጠቃላይ ከስርጭት ባለሙያ ከስቱዲዮ ቆይታ እናደርጋለን እዚህ ስቱዲዮ እንግዳለን የባኮትን እንግዳይ ራስዎትን ለተመልካች ያስተዋውቁና ወደ ውይይታችን እንገባለን አመሰግናለሁ ይነበብ ስሜ ዶክተር ገዛሀኝ ፈንታሁን ባላለሁ የውስጥ ደዌ ስፔሻሊስት ና እንዲሁም የጉበት የአንጀትና የጨጓራ ሰብ ስፔሻሊስት ነኝ ይነበብ እንደጠቀሰው በአላትዮን ጠቅላላ ሆስፒታል ሰራለሁ እድሉን ስለሰጣችሁ እኛ አመሰግናለሁ በዚህ ርዕስ ላይ ምንወያይ ይሆናል በጣም ጥሩ አመሰግናለሁ ዶክተር ገዛሁኝ ፋንታሁን ጥሩ ቆይታ እንዲኖረን የምመኛለሁ እንግዲህ መግባዊ ላይ ለማለት እንደሞከርኩት በጨጓራ ቁስለት ላይ ነው የምናወራው ግን ለመግቢያችን እንዲሆነን በኋላ ምርሶ ሲያስረዱ ሲያብራሩልን ተመልካቾቻችን በደንብ ስትራክቸሩ ወይም ጨጓራ አካባቢ ያለውን ነገር በደንብ እንዲረዱት ከ ጨጓራ አወቃቀር ወይንም ከስትራክቸሩን እንነሳ ጨጓራ የትኛው የሰውነታችን ክፍል ላይ ነው ያለው ከጨጓራ ጋር ተያይዘው ሊነሱ የሚችሉ የሰውነት ክፍሎቻችን ውቅረቱ ላይ ምን ምን አሉ ጨጓራን ጨጓራ ሊያስብሉ የቻሉ ነገሮች ይህንን አብራርተን እንለፍ አመሰግናለሁ ጥሩ ነው እንግዲህ ጨጓራ የሆድቃ ክፍል ነው በጉሮሮ ወይም የምግብ መውረጃ ቧንቧ እና በትንሹ አንጀት መካከል የሚገኝ በሆዳችን የላይኛው ክፍል የሚገኝ የአካላችን ክፍል ይሆናል ጨጓራ ይህ ሁኖ እንግዲህ ጨጓራ አወቃቀሩ ወይም ስትራክቸሩ ያልከው በእኛ ሙያ አናቶሚ ይባላል አናቶሚው ያው ሆድ እቃ ውስጥ እንደሚገኝ ተጠቅሷል ልክ ምግብ ከአፋችን በምግብ መውረጃ ቧንቧ ወደ ጨጓራ ይገባል ከዛ በኋላ ከጨጓራ ወደ ትንሹ አንጀት ይሄዳል ማለት ነው ስለዚህ ቤዚካሊ ጨጓራችን ከምግብ መውረጃ ቧንቧ ቀጥሎ ያለ የውስጥ የሆድ እቃ ክፍል ነው እንግዲህ የጨጓራ አወቃቀሩ ይሄን መስሎ ለመወያም እንዲጠቅመንና ተመልካቾቻችንም ደግሞ የተሻለ ግንዛቤ እንዲኖራቸው ስለ ጨጓራ ስራ በትንሹ ማብራራት ጥሩ መስሎ ይታየኛል እንግዲህ ጨጓራ የምግብ የስርአተ ምግብ ውደትን የሚያደርግ የሰውነታችን ክፍል ነው ምግብ በአፋችን ከገባ በኋላ በምግብ መውረጃ ቧንቧ ወደ ጨጓራ ይገባና ጨጓራ ይሄንን ምግብ ይፈጭና ያዋህድና ወደ ትንሹ አንጀት ይልካል ማለት ነው እንግዲህ በዚህ መሰረት የምግብ የመዋሃድ ስርዓት ይከናወናል ይህንን ለማድረግ ጨጓራ እንደዚሁ ግሮስሊ ወይም ከውጭ በአይናችን ስናየው እንደ ከረጢት አይነት ቅርጽ ያለው ነው እዛ በምስሉ ላይ እንደሚታየው ነገር ግን እንደዚህ በአይናችን እንደምናየው ቀላል ስትራክቸር ብቻ አይደለም ወይም ቀላል መስሎ የሚታይ ብቻ አይደለም እንደዚሁ በማይክሮስኮፕ በሚታይ ጊዜ በአጉሊ መነጽር በሚታይ ጊዜ ጨጓራችን የተለያዩ ንጣፎች አሉት እንግዲህ ከውስጠኛው የጨጓራችን ክፍል ብንጀምር በአጠቃላይ ጨጓራችን አራት ንጣፎች አሉት ማለት ነው የመጀመሪያው ውስጣዊ ንጣፉ ወይም በእንግሊዝኛው አጠራር በሜዲካል ዎርድ ሙኮሳ ይባላል ይህ ቀጥታ ከምግብ ጋራ የሚገናኘው የጨጓራ ክፍል ነው ማለት ነው ከሱ ቀጥሎ